ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከቤኒሻንጉል ጉሙዝ ቴሌቪዥን ለክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ ለማለት እንወዳለን። ክልላዊ መሰናዶችንም ወደ እናንተ እናደርሳለን። እንድትከታተሉን በአክብሮት እንጋብዛለን። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሙሉቀን ባልቻ ነኝ። አርሶ አደሮችን የግብርና ሜካናይዜሽን ቴክኖሎጂዎችን በመጠቀም ምርትና ምርታማነትን ለማሳደግ እየሰራ መሆኑን የቤኒሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ አስታወቀም። ቢሮው በ50 ሚሊዮን ብር የተገዙ የእርሻ ትራክተሮችን ለአርሶ አደሮች አስረክቧል። ታከለ ፈረደ። የተገዙ የእርሻ ትራክተሮች ለአርሶ አደሮቹ ያስረከቡት የክልሉ ግብርናና ተፈጥሮ ሀብት የእንስሳትና አሳ ሀብት ምክትል ቢሮ ኃላፊ ዶክተር ብርሃኑ ቲቻ የክልሉ አርሶ አደሮች የትራክተር ፍላጎት ከፍተኛ ቢሆንም በበጀት ውስንነት ምክንያት ሳይመለስ መቆየቱን ተናግረዋል። በተያዘው በጀት ዓመት አርሶ አደሩ የግብርና ሜካናይዜሽን ቴክኖሎጂዎችን በመጠቀም ምርትና ምርታማነታቸውን እንዲያሳድጉ እየተሰራ መሆኑን ዶክተር ብርሃኑ ገልጸዋል። ቢሮ በ50 ሚሊዮን ብር ወጪ 24 የእርሻ ትራክተሮች ገዝቶ ለአርሶ አደሮቹ ማስረከቡን አስታውቋል። በቀጣይም 10 ተጨማሪ የእርሻ ትራክተሮች ለመግዛት በየክልሉ መንግስት ስራ ላይ መሆኑን ምክትል ኃላፊው አስመላክተዋል። ከዚህም ባለፈ በፌደራል መንግስት በኩል 30 ትራክተሮች ለክልሉ እንዲገዙ ወይም ድጋፍ እንዲደረጉ በውይይት ላይ እንደሆነ በመጠቆም አርሶ አደሩ ከድህነት በማላቀቅ ወደ ተሻለ ኢኮኖሚ እንዲሸጋገር በትኩረት መስራት ይጠበቃል ብሏል ዶክተር ብርሃኑ። በክልሉ ብልጽግና ፓርቲ ጽህፈት ቤት የፖለቲካ ዘርፍ ኃላፊ አቶ ከሚል አሚድ በበኩላቸው የክልሉ መንግስት የአርሶ አደሩ ምግብ ዋስትናን በመረጋገጥ የግብርናውን ዘርፍ ለማዘመን በቀዳሚነት ወደ ስራ ገብቷል ብሏል። ትራክተሮቹ በአስቸኳይ ወደ ስራ እንዲገቡ ለማስቻል ያለምንም ቅድመ ሁኔታ የነዳጅ ችግር እንዲቀረፍላቸው አሳስበዋል። በክልሉ ገጠር ቴክኖሎጂ ብዜትና የግብርና ሜካናይዜሽን ማስፋፊያ ኤጀንሲ ዋና ዳይሬክተር አቶ ሙስጠፋ መሐመድ የግብርና ስራ በቴክኖሎጂ ካልተደገፈ ውጤታማ መሆን እንደማይችል በመጠቆም በክልሉ በሶስቱ ዞኖች ሞዴልና በማህበረ ተደራጁ አርሶ አደሮች 30% መቆጠብ ሲችሉ ውል በማስገባት ተጨማሪ ትራክተሮችን ለመግዛት ሙሉ ዝግጅት ማጠናቀቁን ተናግረዋል። ትራክተሮቹ ብልሽት ሲያጋጥማቸው ጥገና በማድረግ ለረጅም ጊዜ እንዲያገለግሉ ተቋሙ የኃላፊነቱን ይሰራል ብሏል ዳይሬክተሩ። ትራክተሮቹን የተረከቡት ሞዴልና በማህበረ ተደራጁ አርሶ አደሮች እንዳሉት የግብርና ሜካናይዜሽን ቴክኖሎጂዎችን ማስፋፋት ምርትና ምርታማነትን ከመጨመር ባለፈ የሰውና የእንስሳት ጉልበት ለመቆጠብ የሚያበረክተው አስተዋጽኦ የጎላ መሆኑን ተናግረዋል። በመስኖ ስራ እርሻ ከተሰማሩ ወዲህ በሕይወታቸው ላይ ለውጥ እያሳዩ መምጣታቸውን ያነጋገርናቸው የባምባሲ ወረዳ አፋፊር ብናሬ ቀበሌ አርሶ አደሮች ገለጹ። በቀበሌዋ በመስኖ እርሻ ከ42 በላይ ሄክታር መሬት በበቆሎ ክላስተር ለምቷል። ሀና መንገሻ። የክልሉ ብዙሃን መገናኛ ድርጅት ያነጋገራቸው የባምባሲ ወረዳ አፋፊር ቤናሬ ቀበሌ አርሶ አደሮች እንዳሉት መንግስት ከባለፉት 5 ዓመታት በፊት መለስተኛ የመስኖ ፕሮጀክት በመገንባት በመስኖ እርሻ እንዲሰማሩ የሰጣቸውን ግንዛቤ በመጠቀም ወደ ስራ በመግባታቸው ለውጥ ማየታቸውን ገልጸዋል። ፕሮጀክቱ ተጠናቆ በሙሉ አቅሙ መጠቀም ባይችሉም በራስ አቅም በክረምት የተዘጋባቸውን የቦይ ጠረጋ በማድረግ መሬታቸውን በበቆሎ ኩታ ገጠም ማልማት እንደቻሉም አርሶ አደሮች ገልጸዋል። በመስኖ እርሻ ተሳታፊ ሴት አርሶ አደሮች በበኩላቸው በመስኖ እርሻ መሰማራት ከጀመሩ ወዲህ የቤተሰቦቻቸውን የምግብ ፍጆታና አስፈላጊ ወጪ ከመሸፈን አልፈው ሀብት ንብረት ማፍራት እንደቻሉም ተናግረዋል። ሌሎች የቀበሌው አርሶ አደሮችም ከመኸር እርሻ በተጨማሪ በመስኖ እርሻ በመሳተፍ ከድህነት እንዲወጡ እየመከሯቸው እንደሚገኙ ገልጸው መንግስትም ፕሮጀክቱን ከማጠናቀቅ ባለፈ የግብዓት አቅርቦት ችግራቸውን እንዲቀርፍላቸውም ጠይቀዋል። የአፋፊር ቤናሬ ቀበሌ ግብርናና ተፈጥሮ ሀብት ጣቢያ ጽህፈት ቤት ኃላፊ አቶ ሳሌህ አህመድ በመለስተኛ መስኖ ስራ ለማልማት በቅድ ከተያዘው 53 በላይ ሄክታር መሬት ውስጥ ከ42.5 በላይ ሄክታር መሬት ላይ 61 አርሶ አደሮችን በማሳተፍ በቆሎን በኩታ ገጠም ማልማት ተችሏል ብለዋል። ወደ ስራ ከመገባቱ በፊትም በአርሶ አደሩ ጉልበት የውሃ ቦይ ጠረጋ ተካሂዷል ያሉት ጽህፈት ቤት ኃላፊው በቀጣይ ግን አርሶ አደሩ በወቅቱ ወደ ስራ እንዲገባ መንግስት የመለስተኛ መስኖ ግንባታውን በወቅቱ እንዲያጠናቅቅ ጠይቀዋል። ከግብዓት ጋር ተያይዞ እንደ ሀገር ያለው እጥረትና የአቅርቦት ችግሮች ለመቅረፍም አርሶ አደሮች የተፈጥሮ ማዳበሪያ እንዲያዘጋጁ የባለሙያ ክትትልና ድጋፍ እየተደረገ ይገኛል ያሉት ኃላፊው መንግስት የሚቀርበውን ግብዓትና ምርጥ ዘር ለመጪው ክረምት እርሻ እንዲደርስም እንደ ወረዳ እየተሰራ ነው ብለዋል። ሪፖርተራችን አቡበክር ሀሰን የዘገበው። በግሉ ዘርፍ የተሰማሩ የትምህርት ተቋማት የህብረተሰቡን አቅም ባገናዘበና የትምህርት ስርዓቱን በተከተለ መልኩ እንዲሰሩ ተጠቆመ። የአሶሳ ከተማ አስተዳደር ትምህርት መምሪያ በከተማው ከሚገኙ የግል ትምህርት ቤቶች ጋር መክሯል። ተጨማሪ አለን።
በክልሉ ከዘጠኛው የብሔር ብሔረሰቦችና ህዝቦች ባለ አከባበር ጋር ተያይዞ ግንባታው የተጀመረው ሁለገብ ስታዲየም የክልሉን ስፖርት እድገት በማፋጠን ተተኪ ስፖርተኞችን ለማፍራት መሰረት እንደሚሆን ተስፋ ጥለው እንደነበር ነው ያነጋገርናቸው የስፖርት ቤተሰቦች የሚናገሩት። ስታዲየሙ ተጠናቆ ለአገልግሎት አለመብቃቱ ደግሞ ተተኪ ስፖርተኞችን ለማሰልጠን የሚደረገውን እንቅስቃሴ እንዳስተጓጎለባቸው የገለጹት ደግሞ የእግር ኳስ አሰልጣኝ አቶ አንዱ አለም ዱባለ ናቸው። የክልሉ መንግስትም ግንባታውን በማጠናቀቅ ለአገልግሎት እንዲበቃ በኃላፊነት እንዲሰራ ጠይቀዋል። በሚድሮክ ኮንስትራክሽን የፕሮጀክቱ ኃላፊ አቶ ሲሳይ አባተ እንዳሉት ስታዲየሙ በተገባው ውል መሰረት የተለያዩ ደረጃዎች ስራዎች ተጠናቀው ርክክብ ቢደረግም በምዕራፍ 3 ላይ ግን የኮሮና ወረርሽኝ መከሰት፣ የመንገድ መዘጋትና በአሰሪው በኩል በገጠመ የበጀት እጥረት ከሁለት ዓመታት በላይ ሊዘገይ ይችላል ብለዋል። በአሰሪው በኩል ቀሪ ስራዎችን ለማከናወን የሚያስችል በጀት ከተመቻቸ አመት ባነሰ ጊዜ በማጠናቀቅ ለማስረከብ ኮንትራክተሩ ሙሉ ዝግጁነት እንዳለውም ተናግረዋል። በክልሉ ስፖርት ኮሚሽን የስፖርት ማህበራት ማደራጃ ሀብት አሰባሰብ ማዘውተሪያ ስፍራዎች ዳይሬክተር አቶ አስማማው አዲሱ በበኩላቸው በ2006 ዓ.ም ላይ ግንባታው የተጀመረው የአህመድ ናስር መታሰቢያ ስታዲየም ከሶስተኛና ከአራተኛ ፌዝ የተሳቡ ስራዎች እየተሰሩ ቢሆንም በበጀት እጥረትና በጸጥታ ችግር ምክንያት ሊጓተት ችሏል ብለዋል። ግንባታው አለመጠናቀቁም በክልሉ ስፖርት ቱሪዝም እድገት ላይ እና ተተኪ ስፖርተኞችን ለማፍራት በሚደረገው እንቅስቃሴ ላይ ተጽዕኖ እያሳደር እንደሚገኝ ተቋሙ ይገነዘባል ብለዋል። ኮሚሽኑም እንዳሰሪ መስሪያ ቤት ከክልሉ መንግስትና ከኮንትራክተሩ ጋር ባደረገው ውይይት ያሉበትን ክፍተቶች በማረም ግንባታውን ለማስቀጠል ጥረት እያደረገ እንደሚገኝ አቶ አስማማው ተናግረዋል። የተከበራችሁ ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ክልላዊ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የቤጉ ቲቪ ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ነው።